ሰላም ጤና ይስጥልኝ የተከበራችው የእማማ ሚዲያ አድማጅ ተመልካቾቻችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምረት ና አቡነ ዜና ማርቆስ አንድነት ገዳም በሃይማኖት እውቀት ማስፋፊያ ማህበር ስፖንሰርነት የተሰጣውን ስልጠና በተመለከተ በክፍል አንድ ዳሰሳ በተሰኘው መርሃ ግብራችን ላይ አስቃኝተናችሁ ነበር ዛሬ ደግሞ ሁለተኛውን ክፍል እንደሚከተለው የምናቀርብላችሁ ይሆናል በአክብሮት እንድትከታተሉን ሰዎችን እንጋብዛለን ወደ ስብከት እንምጣ ማለት ነው ስብከት በዘመኑ ብሉ እየነበረ በዘመን አዲስም የቀጠለ ነው በሐዋርያት ተከታዮች በሐዋርያ ናቦ በድህረ ሐዋርያ ናቦ ወርቃማ ዘመንም ነበረ እንደ መጽሐፍ ወንጌልን ባልሰብክም ወዮልኝን የሚለው ስለዚህ ስብከት ምንድን ነው ፕሮግራም መሪ በተለይ ሰባኪ መጥቶ አንድ ፕሮግራም መሪ ምንድን ነው መናገር ያለበት እንዴት ባለ መልኩ ነው መናገር ያለበት የንግግር ክህሎትን እናያለን አንደኛ የንግግር ክህሎት መረዳት ያለባችሁት ይሄ ንግግሩ ከተራ ንግግር ከሙግት ያለፈ ነው ሁሉ ጊዜ የእግዚአብሔርን ቃል ሲያውጅ ምእመናንን የሚያጸና የነገዋን ቤተ ክርስቲያን እንደገና የሚመለከት ራእይ ያለው ፕሮግራም መሪ መሆን አለበት ቀላላይ ከዚህ በመቀጠል እገሌ ያስተምራል ብሎ መስጠት ብቻ አይደለም እንደዛ አይደለም የሚነገሩ ንግግር አለ ግን እነሱም ሰዓት የተመጠናላቸው እንኳን ፕሮግራም መሪው ሰባኪው ራሱ የተመጠነ ሰዓት አለው እንደው ሳይንሱ እንደው የሚያጠነው አንድ ሰው ከአረባ እስከ ሀምሳ ደቂቃ ድረስ ነው እንዲያስተምር የሚነገረው አንዳንድ ሰው አሁን እዚህ ውስጥ የምናያቸው ነገሮች አሉ በአርባ በአምሳ ደቂቃ ውስጥ ምንድ ነው ሰባኪ የሚናገረው ግን ከአርባ እስከ ሀምሳ ይሄ የሚናገር ከሆነ እኛ ስንት ደቂቃ ነው የምንናገረው እንደሚናገሩት እነዚህ የስነ መለኮት ሙራን በዚህ በውጭም ያሉት ምንድነው የሚሉት ቴን ፐርሰንት ኦፍ ፎርቲ ሚኒት ማለት ምንድነው አርባ ደቂቃ የሚያስተምር ሰው አራት ደቂቃ ነው ፕሮግራም መሪ እንግዲህ አስቡት ትንሽ ናት ማለት ነው አይደል ማራ ደቂቃ በጣም ትንሽ ናት ምእመናን ጓጉተኑ ሊሰሙን የሚገቡት ዮሐንስ አፈወርቅ እኮ ማለት ብዙ አይነት ትርጉሞች አሉ አይደል አንደኛው ግን አፈወርቅ የተባለው ምንድነው አንደኛው በንግግር ክህሎቱ ነው ፕሮግራም መሪ ማፒታይዘር ነው ቀጣይ የሚመጣው መምህርም በጉጉት ምእመናን ጓጉቶ ሊሰሙት የሚያደርገው ፕሮግራም መሪ ነው ስለዚህ ምን ያስፈልጋል ንቃት ህሊና የነገዋን ቤተ የሚያይ ራእይ ያለው ፕሮግራም መሪ ምእመናን በየጊዜው እንዲጨመሩ ማድረግ አለበት እና ምእመናንን የሚያጸና የሚያጽናና ያላመኑትን የሚያድን ንግግር መናገር አለበት ለምሳሌ አሁን ማይክ ይሰማል በዚህ መንገድ የሚያልፍ ኦርቶዶክሲያ ብቻ አይደለም የላመምነት ሰው ያልፋል እና እንደዚህ በሚያልፍበት ሰዓት ፕሮግራም መሪው ጥሩ ነገር ሲናገር ሲሰማው ይሄ ነገር እንደ ውሌ ጥያቄ የሚፈጥርብኝ ነው ልስማ ግዴ የለም ብሎ ዝም ብሎ ሊገባ ይችላል ያ ሰው ደግሞ እግዚአብሔር መንፈስ ቅዱስ ደግሞ ልቡን መልሶት ያ ሰው ደግሞ እንደገና እኔ አጥምቁኝ ዛሬ ተምር ይል ይችላል ማለት ነው ይሄ ከምን ይመጣል ከኛ ነው አይደለም ከንግግራችን ከያዚ ከአነጋገር ይፈረዳል ማለት ይሄ ነው ስለዚህ ተቀዱሳት መጽሐፍት አንድ ፕሮግራም መሪ ልክ እንደ ዝም ብሎ ፕሮግራም መሪ ሲባል ሳይዘጋጅ መምጣት የለበትም አንዳንድ ጊዜ ፕሮግራም መሪ ችግር ከኔ ጀምሮ ምንድን ነው አይ ሰባኪው ስላለ እኔ ፕሮግራም መሪ ነኝ ብሎ ዝም ብሎ እገሌ ነው የሚያስተምሩ ብሎ የሚሰጥ ይመስለዋል ሰው እኮ ተሰባሪ መንገድ ተዘግቶበት ታሞ የሆነ ነገር ወይ ልጁ ታማ ሚስቱ ታማ ቢቀሪያ ሰባኪ በዛ ባለቀ ላይ ምን ልትሆኑ ነው ሳተዘጋጁ መታችሁ እዚህ ፕሮግራም ማስተማር የለበትም እንዴ ይሄን መረዳት አለባችሁ ስለዚህ ፕሮግራም መሪ ዕለቱን ወቅቱን በአሉን ዘመኑን አገናዝቦ በሰዓት መጥኖ በጣፈጣ ፈጣ እንደበት በጣም ቆንጆ በሆነ ንግግር ያንን ማቅረብ ከኛ ይጠበቃል በጸና ሃይማኖት በፍጹም ትህትና ሰባኪም ፕሮግራም በጣም ትት መሆን አለበት ትህትናን ገንዘብ አድርጎ የሚያስተምር የሚናገር መሆን አለበት ያ ፕሮግራም መሪው ለማን ያሻግራል ማለት ነው ለሰባኪው ሰባኪውስ ምን አይነት ነው አይምሮ ሞራልና የአካሉ ሁኔታ የተነቃቃ መሆን አለበት እንዴት ነው ስት በሚሰብክበት ሰዓት አንድ ሰው አይምሮ የነቃ ነው መሆን ያለበት በቃ ልክ ትኩስ ሁሉ ጊዜ ፍዝዝ ማለት የለበትም ለመሰላችሁ ከፈዘዘ ሰውንም ያፈዘዋል አንድ ላይ ሌላ ምንድን ነው ከሰባኪና ከፕሮግራመር የሚጠበቀው የምእመናንን የመቀበል ችሎታ ቀድሞ ማወቅ አለበት መረዳት አለበት በጣም ወንጌል ያልተማሩ በጣም ወንጌል የማያውቁ ሰዎች መካከል ሊሄድ ይችላል በጣም ደግሞ ወንጌል የተማሩ ሰዎች ሊሄድ ይችላል ህፃናት ቅድም እንዳለው ህፃናትን ማገልግል አለብን ብለ ህፃናት አካባቢ ሊሆን ይችላል ወጣቶች ማይከላዊ ሊሆኑ ይችላሉ የስድስት ኪሎ ደግሞ የፍልስፍና ዲፓርትመንት ተማሪዎችንም ሊያገኝ ይችላል ስለዚህ እናንተ ኒኮ ፍልስፍና ላቅም ብላችሁ ወደኋላ መቅረት አደለም ሁሌ ማንበብ አደለም ማንበብ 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 ራስን መለወጥ ነው እና የተሰባኪያኑን የምእምራኑን ሞራል የእውቀት ልክ እድሜ እድሜንም ወዘተ ግምት ውስጥ መክተት የምሰብኮ የት ነው ብሎ መናገር ለምሳሌ እስር ቤት ውስጥ ሊሰብክ ይችላል ለእስር ቤት ለምሰብኳቸው ምን ብላችሁ ነው የምሰብኩት ስደተኛ ጣቢያ ሊሆን ይችላል ሄዳችሁ እየሰበካችሁ ያላችሁት እዛ ምን ብላችሁ ነው የምታገለግሏቸው ወይም ደግሞ የነጋዴው ማህበረሰብ አካባቢ ሊሆን ይችላል የምትሰብኩት ምን ብላችሁ ነው የምትሰብኩት ወይም ደግሞ በጣም ገጠር ውስጥ ሊሆን ይችላል በጣም ገጠር ውስጥ መቼም ዘማሪ ደረጀ ያልሄደበት አገር የለም ሲያገለግልና እዚህ በጣም ገጠር አለ የሚገርማችሁ ሄሊኮፕተር አይተው ስልክ አይተው የማያውቁ ልብስ የሚያለበሱ ወደ ደቡብ ኦሞ በጣም ገጠር ውስጥ ከአንድ ብፁ ሊቀ ጳጳስ አሁን ኢየሩሳሌም ያሉ ብፁ አባታችን አቡነ አቆም ጋር ይሄዳል እና ሰው ይሰብካል ወደዛ ወደ ገጠሩ ነው እሳቸው ደግሞ አገልግሎታቸው ደግሞ ደቡብ ኦሞ ውስጥ አልፎ ገጠር ውስጥ ነው ለምሳሌ ምእመናን ይላችኋል ማስተርጓሚ ቴሌቪዥን አይተው አያውቁም ብያችኋል ስለ ስማርትፎን ይነገራቸው ለምሳሌ እና ብዙ አባታችን ምን አሉ እንዴ እንኳን እነዚህ ሰዎች እንኳን ስማርት ፎን እኔ ነው እኮ አይተውኛ ያቁ ማለት ስለ ሄሊኮፕተር ምስት ነግሩ መካከል አዲስ አበባ ስለ ሙስታ አስተምሩ ምንድነው የምትሉት አንድ ምሳሌ ለንገራችሁ እኔ ገጠመኝ አንደኛ ተማሪ ያለው ስላሴ ስብከት የሚያስተምሩትን ገምግማችሁኑ ተባለ እስቲ አይታችሁ ከዛ ጽፋችሁ ገምግማችሁ ሪፖርት አርጉ ትምህርት አይደለ እንደዚህ ተባለ ገባው እና የመጀመሪያውን ክፍል ራትም እንዳያመልጠኝ የመጀመሪያን ተምሬ ለመውጣት ነው ራት ያው ግቢ ውስጥ አድር ስለነበረ አሁን አዲስ አባ ነው አራት ኪሎ ነው አሁን ያሁሉ ቤት ሁሉ አልፈረሰም በፊት የአራት ኪሎ ወጣት እኔም አዲስ አበባ ነው ትውልጅ ያደግኩት ቂልቆስ ማለት ነው የአዲስ አባ ልጅ በሙሉ ነው የሚሰበሰበው ርእሴ አለ ሰባኪው ሳይደግስ አይጣላም ነው አለ አራት ኪሎ ላይ ነው የሚሰብኩት ልብ በሉ እቺ ስብከት እኮ ጥሩ ሞላ ሌላ ሂዶ ቢሰብካት ወይ ደግሞ ደበረ ማርቆስ ላይ ቢሰብኩ ጥሩ እኮ ነው አደለም ሰብኩ ይረደዋል የአካባቢው ማህበረሰብ ሰብ ይረደዋል ከዛ ምሳሌ የሚያመጡ አሁን ለአዲስ አበባ ሰው ምሳሌ ሲሰጡ ቀይ መኪና ቢጫ መኪና ወይ ቪትስ ወይም ደግሞ ቪታራ እያላችሁ መሆን አለበት ዶቃ በሬ ምናምን ጅንጉርጉር በሬ በሬ በስንት ዓመት አንድ የምናይ ሰዎች ድግስ ሲመጣ እኮ ነው የአዲስ አበባ ልጅ በሬ የሚያየው አይደለም እንዴ ድግስ ከሌለ እናያለን እንዴ ገበሬው ግን ምንድነው እራሱ በሬ ያለው ከብት አለው እንደ ልቡ እና ምሳሌም ሲሰጡ እንደምን ነው ማ ክርስቶስ እኮ እናቶችን ሲያ በምን ይመስላል እ ታዲያ በርሾ በሊጥ በምናምን ገበሬ ሳይስ ዘሪ ዘሊ ዘራውጣ አረ ለሚለው ለሁሉ በሚመጥ መልኩ ነው ስብከተ ወንጌሉ ማገልግሎቱን ሰባኪም እንዲ መሆን አለበት እዚ አሁን የከጨኔ አካባቢ ሰው ምንድን ነው የሚፈልገ ምንድን ነው ስነልቦ ነው ፍቼ ሰላ ስትሰብኩ ወይ አሰላ ስትወርዱ መቼም እዚህ ብቻ የምትቀመጡ አላችሁም አገልግሎት ኮ ትጋበዛላችሁ ወጣት ትላላችሁ በምትሄዱበት በሰሜኑ ክልልና በደቡብ የሚሰበከው ወንጌሉ አንዱ ይሁን እንጂ የምትገልጡ በቃል የተለያየ ነው የምንላችሁ ነው የሰውን ቋንቋ ማጥናት በአንድ ቦታ መረቃት በአንድ ቦታ እርግማ ሊሆን ይችላል በአንድ ቦታ ስድብ በአንድ ቦታ ደግሞ ልማት ሊሆን ይችላል አይደለም ማወቅ ያስፈልጋል የአካባቢውን ስነ ልቦና ስሜት የሰውን ህይወት አይደለም የሰባቂ ይሄ ነው ሞራል እድሜ ሁሉ መረዳት አለባችሁ የማይረዳ ሰባኪ እሱም አልተረዳም ማለት ነው መምህር ካልተረዳ ምን እሱ ራሱ አልገባውም ማለት ነው እንደው አንድ ኦርቶዶክሳዊ መምህር ምን ሲል መሰላችሁ ፈረንጅ ነው የተሰራችሁን ቤተ ክርስቲያን ያልተሰሩ ሰባኪያን ያፈርሷታል ይላል እዚህ ሰባኪው መሰራት አለበት እሱ ሲስተካከል ሰው ይስተካከላል እና ትልቁ እዚህ ላይ ነው የሚሰራ በትክክል የሚተረጉም በትክክል የሚያበራራ የሚመክር የሚገስጽም ጭምር ሁሉ የቅዱስ ቅዱስ ሳይሆን ይሄን አጥፍተዋል እንደ ዮሐንስ መትምክ ማለት ነው እና በፈቃደኝነት የሚሰማራ ፍት መንፈሳዊ አንቀጽ አምስት ቁጥር ስድስት ላይ ስራ አንዱ ስብከት ነው ይላል ስለዚህ እንዴት ነው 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 ዘዴው ማለት ነው የመጀመሪያው ርዕስ መምረጥ እንግዲህ ቅድም ነግራቸኋለሁ እድሜያቸውን አይታችሁ ጾታቸውን ተመልክታችሁ ነው ርዕስ ስትመርጡ አጭር ግልጽ በጣም ግልጽ አሁን ዘመኑ መዋጀት ነው ከትንሹ ጋር ትንሽ ከትሉ ጋር ትልቅ መሆን ነው ደግሞ ርስ ስትመርቱ ኖት ሊፍሮም ዘ ባይብል ይላሉ ኦርቶዶክሲያን ግሪኮቹ ከመጽሐፍ ቅዱስ ብቻ አይደለም አደለም ርስ እንዴ ከዋልድ መጽሐፍ ከነዚህ ከድርስ ከሃይማኖት አበው ከርስ ቀጥሎ የስብከቱ መሰረታዊ አላማ አላማው ምንድን ነው አሁን ለምሳሌ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል እሱ ልትሰብኩ ትችላላችሁ አላማው ግን ምንድን ነው የመቤታችን የቅድስ ድንግል ማርያምን ዘላለማዊ ድንግልና ማስተማር ነው ነው ዓላማ ዓላማ መግለጥ አለባቸው ደግሞ ስትሉ የትምህርታችን መሰረታዊ ዓላማ ማስተማር ነው ከሚለው ቃል ይልቅ ቅድም እንደተነጋገር ነው ማስታወስ ነው ብዙ ሊቀውንታሉ ከዛ መሰረታዊ ዓላማ ከተናገራቸው በኋላ አንድ ስብከት ወደ መግቢያ ነው የምንሄደው መግቢያ ያስፈልጋል ሁሉ ጊዜ ስብከት መደምደሚያም አለው መግቢያም አለው መግቢያው ምንድን ነው ከላይ ሰላምታ አለ በስማም ማለት አለ እነዛ እነዛ ካልን በኋላ ነው ርዕስ ተናግረን መግቢያ ላይ ሁሉ ጊዜ የስብከትን ታላቅነት መናገር በአጭሩ ከዛ በኋላ የጸሐፊው ማንነት መናገር ለምሳሌ የማቴዎስ ወንጌል ከሆነ የምትሰብኩት የዚህ መጽሐፍ ጸሐፊ ቅዱስ ማቴዎስ ነው ማቴዎስ ማለት ምን ማለት ነው ሀብታ አምላክ ማቴዎስ የቀድሞ ስሙ ሌዊ ነው ማቴዎስ በዚህ ቋንቋ ጻፈው ቅዱስ ጳውሎስም ከጻፈው ለቆሮንቶስ ጻፈ የቆሮንቶስ ሰዎች ስሜታቸው የነበረ ቆሮንቶስ ማለት እቺናት ማለት ይገባል ማለት ነው እና መግቢያ ላይ ይህን ከተናገራችሁ በኋላ ብዙዎቻችን የምንናገረው ነገር አለ በዚህ ጉዳይ ላይ የምንማረው ለእኔ ተናጋሪ አንደበት ለእናንተም ይሄ ማለት ጸሎት እኮ ነው ቀላል ይመስላችኋል እንዴ ከአሁኑ ምንድ ጸሉ በንቶንጌል ቅዱስ ይላል ቄሱስ ምን ይላል ንስማ ወንግበር ቃለ ወንጌል ከቅዱስ በጸሎት ሙለ ማለት ቀላል ነገር እኮ አይደለም ሰምተን እንሰራ ዘንድ አብቃን እኮ ነው አይደለም እንዴ ከወንጌል በፊት ጸሎት ያስተማረን ቅዱስ ዮሐንስ አፈ ወርቅ ነው ርዕስ ይናገራል መግቢያውን ሲናገር ምን ይላል ጸሎት ይጸልያል ጌታ ሆይ እኔ እንዶም አንድ አንድ የሚል ቃላት ይናገራሉ ሰው ሲናገር ያደማል ያቆስላል እግዚአብሔር ሲናገር የቆሰለ ልብ ይፈውሳል አይደለም የሚሉት ሰባኪያን እንዲህ አይነት ንግግር መናገር ጥሩ ነው ከዛ በኋላ አንዳንድ ጊዜ ሊኖርም ላይኖር የሚችል ነገር ስለሆነ ጥያቄ ምልክት እናርገው ርእሱ ከባድ ከሆነ ማብራራት ርስ ማብራራት ከዛ በኋላ ዋና የስብከቱ ዋና ክፍል ነው የሚገባው ዋና ክፍል በአንድ ወይ በሁለት ወይ በሶስት መክፈል አምስተኛ መደምደሚያ ነው እዚህ ጋር መግቢያ እንዳልነው ነው እዚ ጋር ደው ምን አለ መደምደሚያ አለ በዚህ ገብተናል በበሩ በበሩ ተመልስ እንወጣለን ማለት ነውእና እና መደምደም ያስፈልጋል መደምደም ነው ማለት ነው አሁን በስብከታችሁ ላይ ያለውን ሀሳብ ምን ተንግበር የሚለው ነው ከዚህ ስብከት ምን ተማርን ከኛ ምን ይጠበቃል የሚለው በተለይ በተለይ ስብከታችሁ ስደምድሙት አበው እንደሚያስተምሩን አባ በጻፉት መጻፍ ላይ ምን እንደተመለከተ ነው እኛም እንደምናስተምሩ ነው። ምእመናን ወደ ስጋ ደሙ እንዲቀርቡ ማድረግ ነው ወደ ሚስጥራት እንዲመጡ ነው የስብከቱ ትልቁ ዓላማ ስለ ህይወት ምግብ አውርተ ስለ ህይወት መጠጥ አውርተ ዝም ብለ ወደ ቤት መሄድ አይደለም ይሄን ምግብና ይሄን መጠጥ ታታቾ መንገስ ማለት ከቁርባን ጋራ ማዛመድ ከዛ በኋላ ሰባት ለእግዚአብሔር ከያነ ዘፈጠረ ከመናም ልኮ ብሎ መዝጋት አለ ለእግዚአብሔር ሰባት ምስጋና መስጠት መቤታችን ማመስገን ቅዱስ መስቀሉ ማመስገን ከዛ ስብከት ያበቃል ማለት ነው ወንጌል ጌልነው በዝማሪውም ዘማሪ ነው እንግዲህ በኦሮምኛም በአማርኛም ሁለቱንም እንግዲህ በቀስቀስ እያደረጉ እዚህ ኦሮምኛም በጣም ብዙ አለ አማርኛም ብዙ አለ ሁሉም ብሄር ብሄረሰብ ነው እዚህ ውስጥ ያለው ስለዚህ እንደ ኦሮኛም ቋንቋ እንደ አማርኛውም በሁሉም ለሰው የሚሻለውን ነገር የሚጠቅመውን ነገር እንዲያስተላልፉልን ማስተዋውቁ ከራስ ወት ጀምረው ይቀ በስ መአፍ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በወደደንና እስከ ሞት ፈልጎ ባገኝን በመድነታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታች እኔ በቅድሚያ ምር ኃይለ ሚካኤል ወይ ደግሞ በስመጠራሬ እንርሽ መልስ እባላለሁኝ የተሰጠን ርስ አላሽነትና ተግባር ይላል ሀላፊነት ማለት ምን ማለት ነው ተግባር ማለት ምን ማለት ነው እንለው እየተነጋገረን እንሄዳለን ይህ ስልጠና ለመንፈሳዊ ህይወታችን ብቻ አይደል ከቤታችን ጓዳ ጀምሮ እስከ አደባባይ ድረስ የሚጠቅመን ለራሳችን ብቻ አይደል ለቤተሰቦቻችን ለባለንጀሮቻችን ብለውም ለሀገራችን የምናተርፍና ትኬት የምናገኝ መሆን አለበት ሀላፊነት ሳይኖር ተግባር አይኖርም ስለ ሶስት ነገሮች ግንዛቤ ማግኘት አለብን አንድ የት ነበርኩኝ መነሻዬ የት ነው ሁለት አሁን የቆምኩበት አካባቢና ስፍራ የት ነው አሁን ምን እየሰራው ነው ሶስት ለወደፊቱ የት እደርሳለሁ አላፍነት ማለት ሸክም ከእግዚአብሔር የምንቀበለው አደራ ወደ ሀላፊነት ደረጃ ደግሞ ስንመጣ ምንድን ምንድነው ተግባር ምንድነው ይንለውን ማውቀስ ያስፈልጋል ማለት ስለዚህ ሁለቱ ነገሮች ተነጋግረን ነው ወደ ጥልቅ ትምህርቱ ምን ጋባ ማለት ን ማለት ነው አራት አራት ወይ ደግሞ አምስት አምስት ሆናችሁ ተነጋገሩ እሺ ሰዓታችን ደቂቃችን ደርሷል ከአቦካን ካይናት አንድ ሰው ከመምህራን ወንገ አንድ ሰው ከዲያቆናት አንድ ሰው ከቢሩ ሰራተኛች ሰራተኞች ደግሞ አንድ ሰው ተነስተው ይገልጻል ማለት የተነጋገራችሁ ነው የታያችሁበት እሺ ተግባር ማለት ምን ማለት ነው ነው የሚለው አንደኛ በሀሳብ ወይም በጽሁፍ ያለን እቅድ በውጤት ማሳየት የሚለው ነው አንደኛ የ ነው ሁለተኛ ደግሞ የማይታየን ሀሳብ በድርጊትና በውጤት ገልጦ ማሳየት ነው ለምሳሌ ጽሙ ሲባል ትምህርት ነው ወይም ቴዎሪ ነው ይህንን ከህል ከውሃ ተከልክለን ስንውል ተግባር ሆነ ማለት ነው እዚህ ነው እኛ የገለጽ ነው ቃል ቤት ያሰማለን አሁን ወደ ካህናት ለቃም ሊሆን ይችላል ሰባችም ሊሆን ይችላል ካህንም ሊሆን ይችላል አሁን ካህን በተግባር እሱ ሰርቶ ምመናንን ወደ እሱ መሳብ ይችላል ማለት ነው አለቃም ቢሆን አስተዳዳሪም ቢሆን ራሱ ሰርቶ ተገብሮ ደሞኝ ካህናትን ወደ እሱ በተግባር መሳብ ይችላል ማለት ነው እንደገና ሰባችም ቢሆን መስበክ ብቻ ሳይሆን ራሱ ተገብሮ ሰርቶ ያንን የሚያስተምረውን ተገብርና የሚመናን ወደሱ ይስባል ማለት ነው ተግባር ማለት ይሄ ያሰማለን ያቆናት ሀላፊነት ማለት የሰው ልጅ የተሰጠውን ነገር በአደራም ሊሆን ይችላል በዋለበት ነገር ፍሬያማ ሆኖ ሀላፊነትን ተወጥቶ መገኘት ነው እሺ በእግዚአብሔር ስም እናገራለሁ ያው ሁላችንም እንደተነጋገር ነው ሀላፊነት በተፈጥሮ የምናገኘው ነገር ነው በመጀመሪያ ሀላፊነት ማለት ተዋረዳለው ከላይ ጀምሮ የሚሰጥ ነገር ነው ያው እያንዳንዱ ሰው የየራሱ ሀላፊነት አለው ማለት ነው ተግባርም እንደዛው አንድ ለአንድ የሚሄዱ ነገሮች ተያይዝነት ያላቸው ነገሮች ናቸው የአንድ ሳንቲም ሁለት ገጽታ እንደሚባለው ማለት ነው እና ሀላፊነት ካለ ደግሞ ተግባር መኖር ግድ ነው የሚል ሀሳብ ነው ያለው ባጭሩ መልካም የተመለሰውም ከቤቱ የተመለሰው ጥሩ ነው ግን በተለምዶ ሳይንሱን ነው ማውቅ ያለብን በተለምዶ የምንላቸው ኃላፍነት ይሄ ነው ላፍነት እወጣዋለሁ መወጣት በምን አይነት ሁኔታ ነው ተግባር ይሄ ነው ተግባር ማለት ምን ማለት ነው የሚለውን ነገር ደግሞ የራሱ ሳይንስ ፎርሙላ ይኖሯል እና ተመጋጋቢነት ይኖራቸዋል ና አላፍነት ማለት አደራ ሹመት አመራል ቃል ትግስት መሪነት ተሸካኝነት እና ቃል ክዳል ገብተን የተጣለብንን አደራ መወጣት ማለት ነው የተጣለብንን ምን አደራ መወጣት ማለት ነው አደራ ማለት ደግሞ የተጣለብንን አላፍነት በትጋትና በጽናት የምንወጣ ነው ሹመት ማለት በተሰጠን ስልጣን ላይ ተመሰርታን በአግባቡ መስራት ቃል ደግሞ ከባድ ነው ቃል ኪዳን ማለት ደግሞ አንድ ሰው ሲሾም ወይ ደግሞ አደራ ሲሰጠው ወይ ደግሞ ሀላፊነት ሲሰጠው ከህዝብና ከፈጣሪ ነው እኛ የተጣለብንን አደራ በአግባቡ አንዱን ዝቅ አንዱን ከፍ ሳናድርግ የሆነ ነገር ትክክለኛ ይሆን አስተምሮን ይዘን ለነፍሳችን ለክራችን ብለን በትክክለኛ መንገድና በቀጥተኛ መንገድ የምንመራ መሆን አለበት ተግባርማ ከባድ ነው ወገኖች ከባድ ነው ብዬ ብላችሁ ተግባራዊ አናደርግም ማለት አይደልም። ተግባር የሚመሰለው ከገለባ የተለየ ምርት ከእሳት የወጣ ወርቅ ካንበሳ መንጋጋ ከአሳ ነዋሪ ሆድ የወጣ አማኝ ትጉ ክርስቲያን ፍቅር እስከ ሞት ወይ ደግሞ እስከ መቃብር የሚጠብቅ ትግስትን እንደሻማ እንይ ጎናጽፍ ማለት ይህ የተግባር ተመሳሌት ተግባር በምን ይመሰላል በእንቁላል ይመሰላል እቺ ላይ ሁለት ደቂቃ እንደቀደሙ ተነጋገሩ ተወያዩ ተወያዩ መወያየት ደግሞ ጥሩ ነው እንግዲህ እንቁላል እንደተወያየንበቱ እንቁላልን እና ሁላችን በተለይ በአንዳንድ ሀገሮች እንቁላል ከሚገኝባቸው እንስሳት ንስርን ምልክት ያደርጋሉ ምክንያቱም ንስር በጣም ርቀት አለው ወደ ሰማይ መጥቆ ወደታ። የመመልከት ሀይሉ በጣም የመጠቀ ስለሆነ እንቁላል ከጣዎች ሀይለኞች አንደኛው ንስር ነው እንቁላል የሚጥሩ ብዙ አይነት ቢሆኑም እኛ ግን ሰዎች የምንጠቀመ አብዛኛው የዶሮ ነው እና እንቁላል እንግዲህ አክብረው ካልያዙት እንቁላል ከእጅ ካመለጠች ዱብ ካለች እንዲህ በቃ መመለሻ የላትም ማለት ነው ምንም አትመለስ ማለት ነው ደግሞም በቤት የሚያረጉ ሰዎችም ደግሞ በኃላፊነት ካልያዙት ከገማ ከተበላሸ ወደ አይመለስም ማለት ነው እና ምንድን ነው እኛም የያዝነውን ስልጣን ከእግዚአብሔር የተሰጠንን ስልጣን አክብረን አክብረን ጸጋችንን አውቀን የተሰጠችንን ጸጋ ካልያዝናት አንድ ጊዜ ከሄደች በኋላ ያው መመለሻ ያላትን ማለት ነው እና ከእንቁላል የምንማረው የተሰጠንን ስራ የተሰጠንን ሀላፊነት አክብረን መያዝ እንዲያለብን ነው የምንማረው ማለት ነው ያው እንግዲህ ተግባር በእንቁላል ይመሰላል ያለው የእንቁላሏ ባለቤት ያው ደሮ ናት ደሮ መጀመሪያ እንቁላሉን ትጥላለች ከጣለች በኋላ ደግሞ 12 ወይም 2030 ፍሬ ሲሆኑ ደግሞ ታቅፋለች ታቅፈውና ለሶስት ሳምንት ያህል ተቀምጣ ፅንሱን ወደ እንትን ትቀይረዋለች ከቀየረችው በኋላ ሰአቷ ሲደርስ ትፈጠፍጥና ጫጩት ታደረገዋለች አጩቱ ደግሞ ወደ እንስት ደሮ ወደ አውራ ደሮ ትቀይረዋለች። ያ እንግዲህ አውራውና ደሮ በገበያ እየቀረበ እየበላ ነው እየመገብ ነው እንገኛለን ያው እንግዲህ ተግባር በእንቁላል ይመሰል ያላለው ይሄ ነው ይመስለኛል ጨርሻለሁ እንቁላል ህይወት ያላት እንዲሁም እንቁላል በዚህ ነገር ተመሰላለ በስልጣን ተመሰላለ በሥራ ተመሰላለ ዘመን ስናይ ስራ ፈላጊ የበዛበት ጊዜ ነው እንደ ድሮው ደግሞ ስናይ ስራ ራሷ ሰውን ትፈልጋለች የራሷን ሰው ይላሉ እንቁላልም እንዲሆነ ምክንያቱም እንቁላል አክብሮ ለያዛት ሰው ወደ ምግብነት ከምግብነት አልፋ ህይወትነትን ትፈጥራለች እንደ ስልጣን ትመሰላለች ምክንያቱም ስልጣን አክብሮ ካልያዛት ይወደቀ ታች የወደቀው ያነሳታል የተበተው የናቃቱ ይጥላታል እንቁላልም እና ስለ እንቁላል ብንተርከው ያውላል ያሳድራል ስለ ተሰጠ ያመሰግናለሁ ክብር ያደርልኝ ቀስ በቀስ እንቁላል በምን በምን በእግሯ ትሄዳለች ምን ማለት ነው ሳምና ወርቃለው አስባለሁ? ተግባርም ደግሞ በሩጭ አይደለኝ ነው እየሰማችሁኝ ነው ተግባራዊ የምናደርጋቸው በአንዴ ለምን አልተሳካልኝም በአንዴ ሀብታም ለምን አለውንኩም በአንዴ ወይ ደግሞ ለስልጣኔ ከፍ ለምን አላለም እውቀትስ ለምን አላገኘውም ብለን ራሳችን በራሳችን የምናጨናንቅና ጥያቄ የምናቀርብበት ጊዜ አለ የተጣለብንም አደራ ቅድም እንዳልኳችሁ ሁሉም አገልጋይ ነው ተገልጋይ ነው አገልጋይ ተገልጋይም ነው አገልጋይ ነው አስተማሪ መምህርም ነው ተማሪም ነው ስለዚህ ቀስ በቀስ እንዴት ነው ቀስ በቀስ እንቁላል ትሄዳለች የንለው ነገር አንድ ሰው ያብራራል ይደስለኛል ቀስ በቀስ የሚለው መጀመሪያ ድፍና ትግርም የላትም ምንም ነገር የላትም ግን ቀስ በቀስ ሶስት ሳምንት ከእናቱ አቅፉና ከዛም በኋላ ግን ወደ ተግባር ስትቀየር ግን ጫጩ ትወታለች እና ይሄ ነው ተግባሩ ይሄ ነው በእግር ትሄዳለች ቀስ በቀስ እንቁላል በእግር ይሄዳል ማለት ተግባራዊ የምንሆነው የተግባር ሰው የምንሆነው ቾኩለን ቾኩላን አይደል ሲሰጠን በአንድ ቀን የስራ ለውጥ የስራ ባህሪ እናስገኛለን ካለን እንወድቃለን ልብ በሉ ቀስ በቀስ ቀስ በቀስ እንቁላለን በእግር ማራመድ ይቻላል ያላፍነት የበላይና የበታች ያላፍነት ቢኖርም ቻይ የሆነ ትዕግስተኛ መሆን አለበት ይሄ ይሰደብ አሜን ቢወገር አሜን በሁሉ ይሁን ይደረግልኝ ይግደል አሜን ያድንህ አሜን ብሎ የሚቀበል መሆን አለበት ሙያውን በልቡ ይዞ እንንቀሳቀስ መሆን አለበት ሌላው ስለ ሶስት ነገሮች እናነሳለን ኃላፍነትና ተግባራትን እውን የምናደርጋቸው መንገዶች እቅድ ጸሎት ተግባር እንደ ቅድሙ ትወያይበታላችሁ እቅድ ምንድን ነው ጸሎት ምንድን ነው ተግባር ምንድን ነው እቅድ ማለት እንግዲህ ወደፊት የምናስበውን ነገር ከፊታችን ያለውን ነገር የምናስበውን በልቦናችን ለመስራት የምንፈልገውን ነገር የምናስበው ይሆናል ማለት ነው እቅድ ማለት ጸሎት ያው ያ ነገር እንዲፈጸምልን የምናስበው ነገር እንዲፈጸምልንና እንድን ወደ ስራ እንድንገባበት የሚረዳን ነገር ነው ማለት ነው ጸሎት ተግባር ደግሞ ከጸሎት በኋላ የሚመጣ ነገር ነው ያሰብነውን ነገር ቀጥታ ወደ ስራ የምንገባበት ነው እንግዲህ እቅድ ስንል አንድ ሰው እቅድ ወደፊታችን ያለ ነገር ነው ወደፊታችን ልንሰራው ያሰብነውን ነገር በአመታትን ወይም ደግሞ በወራት ወይም ደግሞ በሳምንታት ልንከፍለው እንችላለን ያንን ለማድረግ ደግሞ ጸሎት ያስፈልገናል ጸሎቱ ምንድ ነው ጸሎት የሚያስፈልገው እቅዱ በጎ ነገር ከሆነ ነው ብቻ ማለት ነው ምክንያቱም ለመግደል የሚያቅድ ሊኖር ይችላል ያ ጸሎት አያስፈልገውም ብዬ ነው ነገር ለበጎ ነገር ከሆነ ጸሎት ያስፈልገዋል ያንን ጸሎት ደግሞ ጸልየን ወደ ስራ እንሄዳለን እቅድ ማለት በአጭር አባባል በውሳኔ የጸና ሀሳብ ማለት ነው በውሳኔ የጸና ሀሳብ ወይም ደግሞ በሌላ አባባል እቅድ ማለት በምዕና በአይምሯችን ላይ የተሳለ ስዕል ማለት ነው ብዬ አስባለሁ እንደኔ ስዕል ማለት ነው ስለዚህ ይህን እቅድ ለማሳታት እንደተባለው ጸሎት ያስፈልጋል ምክንያቱም በመጽሐፍ ቅዱስ ላይ ያለኔ ምንም ነገር ማድረግ አትችሉም ስላለን ጌታችን ኢየሱስ ክርስቶስ ስለዚህ እቅድን ለማሳታት ጸሎት ያስፈልጃል ከእግዚአብሔር ጃር ሆኖ መራመድ ያስፈልጃል እቅድን ለማሳታት ማለት ነው ሲቀጥል ታጅባር ነው ይህን እቅድ ለማሳታት የምንወጣው ውረው ምን አደርገው ውጣ ውረር ነው ታጅባር ማለት ነው ማቴሪያል ሊያስፈልግ ይችላል ጊዜ ያስፈልጃል ጉልበት ይጠይቃል እውቀት ይጠይቃል ስነ ልቡና ይጠይቃል እነዚህን ሁሉ ተጠቅመን ያን እቅር ስናሳታ በዚያ ውስጥ የምንወጣውና የምንወርደው ያለው ሂደት ተግባር ነው ማለት ነው አመሰግናለሁ በጥሩ ሁኔታ ነው የመለሳችሁት ማሰብ ያስፈልጋል እግዚአብሔር ቤተሰቦች የምንገለገልም ከሆነ የምናገለግል ቤታችንም ስለ ቤታችንም ነው አሁን ይህ ስለ ቤተክርስቲያን ወይ ደግሞ ስለ አገልግሎት ብቻ ሳይሆን እራሳችን እቤታችን ውስጥ የምናስተካክለው ጓዳችንን የምናስተካክለው ትዳር ያለን በተዳራችን ልጅ ያለን በልጆቻችን ቤተሰብ ያለን ደግሞ ለቤት ለአባት ለእናቶቻችን የምንታዘዝና የምናቅደው የምናዘጋጀው ማለት ነው ይሄ ነገር አይለ ቤተክርስቲያን ደግሞ አይነ ጥበባት ናት ታስተምራለች በማቴዎስ ምዕራፍ 7 ቁጥር 7 ላይ ምንድነው ያለው በሬን አንኳኩ ይከፈትላቸዋል ለምኑ ይሰጣችሁም ብለዋል በሬ የተባለው ሌላ ነው ይሰጣቸው ማለም የተባለው ሌላ ነው ወርቅና ብር ብቻ አይደለም ወርቅና ብር ደግሞ ቅድስናም አይደለም ንጽናም አይደለም ልዕልናም አይደለም ገንዘብ ማለት ነው ምድራዊ ገንዘብ ምንም አይደለም በገንዘብ ፎቅ ልንሰራበት እንችላለን አይደል እንዴ መንግስት ስማያተነስ መግዛት እንችላለን በካሪ ሄደን መግዛት እንችላለን አንችልም በገንዘብ ምናልባት ፎቅ መስራት ይቻላል በገንዘብ ካወቅነበት እንጸድቅበታለን ካላወቅነበት ደግሞ እንኮንንበታለን። ለዚህ እቅድ ጸሎት ሶስተኛ ነው? ተግባር እቅድ ጸሎትን ወለደ ጸሎት ተግባርን ወለደ ሌላው ስለ መታዘዝ ነው መታዘዝ ምንድን ነው ማን ለማን ይታዘዝ ማን ማንን ይዘዝ ሁለት ደቂቃ ተነጋገሩ ተነጋገሩና የስልጠናችን ፍጻሜ እናደርጋለን ያው መጀመሪያ መጽሐፍ ቅዱስ ላይ መነሻት እናደርገው ያው መታዘዝ ከሰነፍ መስዋይት ይበልጣል ነው የሚለው መታዘዝ የሚለው ለማን እንዴት በምን የሚለው ነገሮችን ያካትታሉ እና የምንታዘዘው ነገር መጀመሪያ ለይተን ማወቅ አለብን ሁለተኛ የምንታዘዛቸው ደግሞ ለማን ነው የሚለው ደግሞ ያው በስራ ደረጃ ሲታይ ከሀላፊዎች እንጀምራለን ዋናነት ግን ለእግዚአብሔር ነው ከዛ ለስራ ኃላፊዎችን ይሆናል ግን እንደ መቼም ግደል ብሎ ቢያዘኝ አልታዘዘው ይሄንን ሰው መለየት አለብኝ የምታዘዘው እኔ ይጠቅመኛል ሊጎዳኛል ሌላ ሊጎዳ ሊጠቅመል የሚለውን ማየት አለብኝ እና መታዘዝ ለማን እንዴት የሚለውን ያስፈልጋልና መታዘዝ ለእግዚአብሔር መታዘዝ ለስራ ኃላፊዎች ለበላዎች ቻንል ከዛ በኋላ ደግሞ ለሁሉም መታዘዝ ነው መልካም ነገር ከሆነ ተልቅ ነው ትንሽ ነው ሀብታም ነው ድሃነው ነው ሳንል ጾታ ብሄር ጎሳ ሳንል ላይ መልካም ነገር ከሆነ ለሁሉም ታዘዘን ማይጎዳኝ ነገር ከሆነ ሁሉም ነገር መታዘዝ አለብኝ ብዬ በራሴ መታዘዝ ማለት ይሄ ነው በኔ በኩል ያለ በመጀመሪያ መታዘዝ ሽባይነትን ነው በልወለ እግዚአብሔር ወን በይበልወለ ጋኔን እግዚአብሔርን እሽበጀ በሉት ጋኔንን ግን እንቢበሉት ይላል አሁን አዛዥ ሁሉም ናዛዥ መሆን ይፈልጋል ግን አባ እንዳሉት የምንታዘዘውን ሰው ለይቶ መዋቅ ያስፈልጋል በመጀመሪያ ጋኔንም ሊያዘዝ ስለሚችል ማለት ነው ጋኔን በራሱ አዝዘ ያውቅም በነገራችን ላይ በሰዎች አድሮ ነው የሚያዝዘው በሰው አድሮ ካልሆን አይችልም መንፈስ ስለሆነ አይችልም ህዋንን የሚያሳታት በእባብ አድሮ ነው እንጂ በራሱ ይመጣ ኑሮ ታውቀው ስለነበረ ወይም ስመ እግዚአብሔር ስጠራበት ሊርቅ ይችል ነበር እና ስለዚህ በመጀመሪያ የምንታዘዘውለትን ማወቅ አሁን እንደተባለው የመጀመሪያ የምንታዘዘው እግዚአብሔር ነው እሱ ደግሞ ራሱ ጠብቁ የሚል ቃልም አሁን እንደ መንፈሳዊ ስናየው ነው እንደ ስራ ሲታይ ያው አሰሪዎቹን ሁሉ መታዘዝ ያስፈልጋል ግዴታም ስለሆነ ግን አሁን ስልጠናው መንፈሳዊነትን የሚቃኝ ስለሆነ ሁለቱን አማክሎ ስለሚሄድ በመጀመሪያ ለእግዚአብሔር ነው የምንታዘዝ እግዚአብሔር እንዴት ነው የምንታዘዘው ህጉን በመጠበቅ ነው ብትወዱ ትእዛዜን ጠብቁ ነው የሚለው ና ስንታዘዘው ህጉን በመጠበቅ ነው እንጂ እንደው ብሎ ሺ ማለት አለም ወይም እግዚአብሄር እግዚአብሔር ማለት አይደለም ያዘዘውን ትእዛዝ ስንጠብቅለት ታዘዘናል ማለት ነው የምንታዘዘው መታዘዝ ለማን ለእግዚአብሔርም ለሰውም ለአለቆቻችንም ለአላፊዎቻችን ሁሉ ግን ውጤት ከሌለው እንደታዘዝን አይቆጠርም ለማለት ነው አመሰግናል በእውነቱ ከሆነ አባቶቻችንን ቃል ቤት ያሰማለን ሊቃውንቱ በጣም ተንትነውታል እንግዲህ ዱሮ ሳይማሩ ሳያውቁ መጽሐፍና ማንበብ ሳይችሉ ታዘው በመታዘዝ በቃል ብቻ የእግዚአብሔር መንግስት የወረሱ ለክብር የበቁ ስንቶቹ ቅዱሳን አሉና ብቻም አይደለም ስንታዘዝ ለማን ተታዘዛለን የሚለው ለይቶ ማውቁ ጥሩ ነው የምንታዘዘው ለመልካም ነገር ነው ከፎና ደጉን ደግሞ ለይተን ማውቅ አለብን መንፈስን ሁሉ አትመኑት አይደል እንዴው ምርምሩት ፈትኑ ስለኝል ማለት ነው የምንታዘዘው ለአለቆቻችን ነው አለቃ ማን ነው አለቃ ማን ነው አንደም ህሊና ነው ህሊናው ነው ትልሹ ህሊና ህሊናችን ትንሹ እግዚአብሔር ነው ይባል የእግዚአብሔር ትንሽና እግዚአብሔር ትልቅ የለም ዳሩ ግን እኛን የቀደሰን እኛን የፈጠረን እግዚአብሔር አብ እግዚአብሔር ወል እግዚአብሔር ነፍስ ቅዱስ እኛ መልካም ነገር እንድናስብበትና መልካም ነገር እንድንሰራ ነው እውቀትንም ሲያድለን ማስተዋልንም ሲያድለን ለዚህ እግዚአብሔር ቢፈቅድ መረዳት ያለብን እምንታዘዘው ለአለቆቻችን ነው አለቃ ራሳችን በራሳችን አለቃ አድርገን ከሾመን የጥበብ መጀመሪያ የጥበብ እግዚአብሔርን መፍራት ነው እግዚአብሔርን ከፈራን ስራችን ራሱ ቅድም ብለው አለ አባታችን ስራችን ራሱ ያዘናል ለዚህ ሰው አየኝ አላየኝ ደወሉብኝ አይተውኛ ለዚህ አካባቢ ብለን ያው በዘመናዊ ስልክና ቴክኖሎጂ ምን ዋሻቸው ነገሮች ሳይሆን መንፈስ ቅዱስን እንደዋሽን መንፈስ ቅዱስን እንደ ሰበርን አይነት ነገር እንደ ተዳፈረን አድርገን ማወቅና መረዳት ያስፈልጋል ማለት ነው እና ስራችንን ማክበር ነው ለማንት እና እግዚአብሔር በምረቱና በቸርነቱ ረድቶ ይህንን መንገዳችንን የጠፋብንን መንገዳችንን አስተካክሎልን እንደ ብርሃኑን ያሳየን መልካም ነገር የምናደርገ የበረከት ሰዎች ያድርገን እግዚአብሔር በመረቱና በቸርነቱ የተማርነውን ያው በልቦናችን ያሳድርብን የአባቶቻችን በረከትና ረዲት አይለይን ወስፋት ለእግዚአብሔር እንግዲህ በእኔ ሊቀህሩያን መምህር ሽመልስ አሰፋ እንደሚመጥነን አቅማችን አዘጋጅታ ያመጡልን ይመስለኛል በተለይም ደግሞ ከመጀመሪያው እነዚህ ዝጋ የተቀመጡት ያያችኋቸው ነገሮች ሀላፊነት ተግባር በንቁላል እንደገና ደግሞ እቅድን ጸሎትን ተግባርን እና ሁሎቹም ነገሮች በእኛ ውስጥ ያሉ የምናውቃቸው ናቸው ስለዚህ ለሁላችሁም ሳይከብዳችሁ በቀላሉ እንዲገባችሁ ያደረጉት ይመስለኛል ያስተማሩንን የመከሩንን ቃል ያሰማልን ይህንን ያዘጋጁልን ን አባታችንን እድሜና ጤና ይስጥልን የሃይማኖት እውቀት ማስፋፊያን እግዚአብሔር አሁንም ደግሞ ያስፋፋልን ከዚህ የበለጠ የሳምንት የሰባት ቀን ደግሞ ኮርስ ለማግኘት እንድንችል እግዚአብሔር እነሱን ይርዳልን እግዚአብሔር ያቆየን አቡነ የተከበራችው ውድ የእማማ ሚዲያ አድማጭ ተመልካቾቻችን ስልጠናው እንደተከታተላችሁት ይመስል ነበር ያገኛችሁትን ፍሬ ሀሳብ እንዲሁም ያላችሁን አስተያየት በኮሜንቶቻችሁ ላይ ግለጹልን በቀጣይ ግብር እስከምንገናኝ መልካም ቆይታን ተመኘን